ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው እናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው የሰፊው ምህዳር ዋነኛ ትኩረት የሚሆነው ብሔራዊ ውትድርና ነው። ከብሔራዊ ውትድርና ጋር የተገናኘ በርካታ ሐሳቦችን እናነሳለን፣ ውይይትም እናደርግበታለን። በዚህ ርዕሰ ጉዳይ ደግሞ እዚህ ድረስ ከኔ ጋር ለመወያየት የመጡ ባለሙያዎች አሉ። እንግዶችን ላስተዋውቃችሁና ወደ ውይይቱ የምንመለስ ይሆናል። አጠገቤ የምትመለከቷቸው ሜጀር ጀነራል አበበ ተክለሃይማኖት ይባላሉ። ማዕከል ላይ የምትመለከቷቸው ጀነራል ካሳዬ ጨመዳ ናቸው። ከኔ ፊት ለፊት የምትመለከቷቸው ደግሞ ኮሎኔል ፈቃደ ገብረየስ ናቸው። እኔም ዘላለም ድርጀ ውይይቱን እየመራው እስከ መጨረሻው አብሬያችሁ ቆያለሁ። አብራችሁን ቆዩ። ይህ ሰፊው ምህዳር ነው። እንግዶቼ እጅግ በጣም አመሰግናለሁ ጥሬና አክብራችሁ እዚህ ድረስ ስለመጣችሁ። እንግዲህ ወደ መጀመሪያው የመወያያ ርዕሰ ጉዳይ ስንሄድ ብሔራዊ ውትድርና በተለያዩ ሀገራቶች ላይ ይታወቃል። እዚህ ኢትዮጵያም ላይ ተሞክሮ እንደነበረው ይነገራል እና በተለይ እስቲ ብሔራዊ ውትድርና ምን አይነት ሁኔታ ነው ያለው? በዓለም አቀፍ ደረጃ ሌሎች ሀገሮች በውዴታ በግዴታ የሚያዙ ሀገራቶች እንዳሉ ይታወቃል እና ዓለም አቀፍ የተሞክረውን ስለ ብሔራዊ ውትድርና እናንሳና ወደ ሌላ እንሄዳለን። ከእርስዎ ልጀምር። እሺ፣ አመሰግናለሁ። እንግዲህ ረዥም ታሪክ ነው ያለው። እንግዲህ አስገዳጅ ወታደራዊ ግልጋሎት ሊባል የሚችል ነገር ነው። ኢንፋክት ቻይናዎች ከክርስቶስ ልደት በፊት ነበር የጀመሩት። ከዛ በኋላ በጣም ጠንክሮ የወጣው የፈረንሳይ አብዮት ነው። ከዛ በኋላ ያለው የመጀመሪያ ዓለም ጦርነትና ሁለተኛ ዓለም ጦርነት ጋር የተሳሰረ ነው። ቀጥሎ አሁን በተለይ እንደ እስራኤል ያሉ ሀገሮች እንደ ፔስ ሴትለርስ ይባላሉ። ከብሔራዊ ከአስገዳጅ ወታደራዊ ግልጋሎት ጋር እንደ ሞዴል የሚወሰዱት እስራኤሎች ናቸው። አሁን እንግዲህ 2000 የሚሆን ዓመት አለው ማለት ነው ይሄ እና በየጊዜው ስርዓቶቹም እየተቀየሩ ህብረተሰቡም እያደገ ፖለቲካውም እያደገ ሰራዊቱም እያደገ የሚሄድበት ሁኔታ ነው ያለው። ሰው አሁን በ21ኛው ሴንቸሪ ራሱ ፖለቲካው ስርዓቱ ጠቅላላ ተቀይሯል። የጦርነት ዓላማውም የጦርነት ማስፈጸያ መንገዶቹም ተቀይሯል። ከዚህ ጋር የሚሄድ አስገዳጅ ወታደራዊ ግልጋሎት የሚመለከት ምን መሆን አለበት የሚለው አዳዲስ ጥያቄዎች አሁን እየተነሱ ናቸው። ኢንፋክት የእስራኤልም ቢሆን ብዙዎቹ ያስፈልጋል ይላሉ፣ አያስፈልግም የሚሉም አሉ። የተለያዩ ትንተናዎች ተውጡ እና ለምንድን ነው የሚያስፈልገው ከሚለው ተነስቶ ምን አይነት አድቫንቴጅ አለው፣ ምን አይነት ዲስ አድቫንቴጅ አለው ተብሎ ሰፋ ያለ ውይይት የሚደረግበት ሁኔታ ነው። ጀነራል ግን እየተቀየረ የሄደበት ሁኔታ ነው ያለው። ብዙ ሀገሮች ነው ያሉት። በአብዛኛው ወይ ለላያል የመሆን ነገር ወይም ደግሞ ተከበናል የሚሉ ያው እንደ እስራኤል፣ እንደ ኤርትራ፣ እንደ ኮሪያ ኦፍኮርስ፣ እንደ ብራዚል ምናምን ሌሎች ሀገሮችም አሉ። ግን በዋናነት እዛ አካባቢ በተግባር የሚውለ ነገር ነው። እሺ፣ እጅግ በጣም አመሰግናለሁ ጀነራል ካሳይ። እስቲ በተነሳው ላይ ሀሳብ ይስጡኝ። የዚህ የወታደራዊ አስገዳጅ ወታደራዊ ግልጋሎት የሚለው ሀሳብ እንግዲህ እሳቸው የሚያነሱት በርካታ ነገር አለ። እንዲሁ ደግሞ ከነ እስራኤልም ስንወጣ አሜሪካ ላይ እናያለን፣ የአውሮፓ ሀገራቶች ላይ አሉ አንዳንድ ቦታዎች ላይ። ምንድን ነው በምን ምክንያት ነው እንደዚህ አይነት ነገር ብዙ ጊዜ የሚኖረው? በተለይ ሲደርሳችሁላችሁ የምትመልሱልኝ አሁን እሳቸው በተወሰነ መልኩ የነኩት ነገር አለ። የመከበብ ስሜት ጠላት አለብኝ የሚል ስሜት ነው ወይስ ደግሞ ሌላ ፋይዳ ኖሮት ነው? ምንድን ነው እስቲ ከዚህ ጀርባ ያለው?
ነገሩ ምንድነው? ሁለት መልክ አለው። አንድን ወጣት ዜጋ አንድ ሁለት አመት በወታደር ቤት ውስጥ ዲሲፕሊን አሰልጥነው ሁለተኛ ነገር ደግሞ ውትድርናውን በትክክል እንዲያውቀው አድርገ ማውጣት አንድ ጠቀሜታ አለው። አንደኛ ጥሩ ዲሲፕሊን ታስተምረዋል። ሁለተኛ ከተማ ትምርቱን ከጨረሰ በኋላ ስልጣናውን ከጨረሰ በኋላ ነፃ አግልግሎት ነው የሚሰጠው። ኢኮኖሚካሊም በጣም ይጠቅማል። ደሞዝ አይደለም ትከፍለው የኪስ ገንዘብና የሚበላው ነው። ሁለተኛ ሶስተኛ ደግሞ ከዚ ከወጣ በኋላ ያገሪቷ ሪዘርቭ ኃይል ነው የሚሆነው። አሁን ለምሳሌ እንደ እስራኤል ሀገርን ብትወስድ ትንሽ አገር ነች፣ ትንሽ ህዝብ ነው ያላቸው። ስለዚህ ካምፐልሰሪ የሆነው ግዴታ ገብቶ ማገልገል አለበት። ታስታውስ እንደሆነ 1973 ዓመተ ምህረት ዮም ኩፐር ጦርነት ላይ እነ ጀነራል ሻሮን ያኔ ሪዘርቭ ነበሩ። ብዙ ወጣቶች ይህንን እንትን ያሉ ሪዘርቭ ናቸው፣ የተለያየ ስራ ላይ ነው ያሉት። ግን ኮድ ወርዷ ሳንስ ኦፍ ሞሰስ ነው መሰለኝ በኤፍኤም ሲለቀቅ ሁሉም ካለበት ቦታ ወደ ክፍሉ ነው የመጣው። ታንኩ ምኑ ለታንከኛው ታንኩ ተዘጋጅቷል፣ ለግረኛው እንደዚህ ሄዱ፣ ልብሳቸው ለበሱ፣ አጠለቁ፣ ተራረጉ፣ ወደ ውጊያ ነበር የገቡት። እና ሶስት ፎልድ ነው ያለ። አንደኛ ሰውየውን ዲሲፕሊን ታስተምረዋለ፣ ሁለተኛ ነገር ደግሞ ኢኮኖሚካሊም ላንተም ይጠቅማል፣ ግልጋሎቱም ሰጥቷል። በሶስተኛው ትልቁ ነገር ለሀገሪቷ ሪዘርቭ ኃይል ነው የሚሆነው። ከስልጠና በኋላ ስራውን ይሰራል። ድንገታን ነገር አሁን እኮ ተከስቷል ኢትዮጵያ ውስጥ። ሶማሌ በወረረችን ጊዜ ሪዘርቭ ኃይል አልነበረን፣ ጡረታ የወጡትን ነው የጠራው። ከዛ ገበሬውን ጠርተን እንደገና ስልጠና ነው የገባው። ስለዚህ ከእንደዚህ አይነት ተመክሮ አኳያ ሲታይ ሁልጊዜ ደግሞ ጦርነት ይኖራል አይደለም። አሁን ለምሳሌ ባለንበት ሁኔታ ጥሩ ነው፣ የጦርነት ብዙም ነገር የለም ፈልገን ካላመጣ ነው በስተቀር። ግን ወጣቱ ምን አይነት ነው እሱን እንትን ኮንዲሽን ለማድረግ ነው ይመስለኛል። እሺ፣ አመሰግናለሁ ኮሎኔል። እስቲ እዚህ ላይ የሚጨምሩት? እሺ፣ የጋበዝከኝ ከሁለት ታላላቅ አለቆቼ ጋር ነው እና የመሰለኝን ትንሽ ሀሳብ ለመስጠት ያህል የተጠቀሰው ነገር እንዳለ ሆነው ይሄ ናሽናል ሰርቪስ የሚባለው ነገር ዜግነት ውትድርናም ያሉ ይጠሩታል። በውዴታም የሚሰሩበት አለ፣ በግዴታም የሚሰራበት ሁኔታ አለ። አላማው ቅድም እንደተጠቀሰው ታሪኩም ረጅም ነው። ግን በዋናነት ከሚጠቀሱ አስፈላጊነት ውስጥ ውትድርና ትንሽ ወሰብሰብ ያለ ፕሮፌሽን ነው። አንደኛ የሀገሪቱን ኢኮኖሚ ከፍተኛ እንትን ይሸከማል። በተለይ ትንንሽ ደካማ ሀገሮችን የመሳሰሉት ለውትድርና ሰው ብቻ አይደለም፣ ውትድርና መሳሪያ አለ፣ ትሬኒንግ አለ፣ በርካታ ነገሮች አሉ። የሀገሪቱን ኢኮኖሚ የመሸከማ አቅም ያዳግተዋል። በተለይ መካከለኛ ሀገር በተለይ ጦርነት በተነሳ ጊዜ በጣም አስቸጋሪ ነው። ስለዚህ የዜግነት ግዴ ውትድርና የሚባል ነገር ኦልሞስት ከመቶ በላይ ሀገሮች ማለት ይቻላል በላይ በስራ ላይ ይውላል። ከዚህ ውስጥ አንዱ ይሄ ሚሊተሪ ሰርቪስ የሚባለው ነው። ከዚህ ዜግነት እንትንን የሚያደርግበት ምክንያት ቅድም እንደጠቀስኩት አቅም ነው። ሁለተኛ ደግሞ ሌላ ፐርፐስ አለው። ዜጎች እዚህ ውስጥ ቢሳተፉ ሀገራቸውም ሊያገለግሉ ሊያበረክቱ የሚችሉት በርካታ ነገሮች አሉ። በተለይ በዚህ ሁኔታ ውስጥ እንግዲህ የሚሰራ ወጣቱ ነው። እድሜው ከ18 ዓመት በላይ የሆነ ወጣት እዛ ውስጥ እንዲገባ ሲፈለግ መልቲፕል የሆነ ፐርፐስ ያገኛል። ሀገር እንደ ዜጋ ማለት ነው። የአስተሳሰብ፣ የእውቀት፣ የክህሎት ለውጥ፣ ሀገራዊ ፍቅርን የማድረግ በተለያየ ሙያ ላይ ተሳትፎ ደግሞ ሀገሩን የመገንባት ከዛ ደግሞ ከተወሰነ ጊዜ በኋላ ሲወጣ ምንድን ነው ተካባች ኃይል ነው የሚሆነው። ሪዘርቭ ፎርስ ይሆናል ማለት ነው። በየጊዜው እንትን ይላል። ያቺ ሀገር አደጋ በመጣበት ጊዜ ይከላከላል። ይሄ ኖርማል እንትኑ ነው። እንደ ኤክሴፕሽንስ ደግሞ ብዙዎች ሰዎች አሉ። የመከበብ ቅድም እንደተባለ ኖርዝ ኮሪያ የመሳሰሉ ሀገሮች አሉ። ሚስዩዝ አድርጉት ይሄንን እንትኑን እንጂ ብሔራዊ ውትድርና እኛ ሀገር ብሔራዊ ውትድርና ያልነው ማለት ነው ሚሊተሪ ሰርቪስ በራሱ ችግር ነው አይደለም።
ብዙ ነገሮች አሉኝ አገር ብዙ ነገሮችን በማይሆን ሁኔታ ስለተገበርናቸው የጠላናቸው ስማቸውን አንስማም እንላቸው አንዱ ይሄ ብሔራዊ ትድርና ነው ብሔራዊ ትድርና ሰው ወዶ የሚገባበት ነው ብዙ አገር ወንዶች ልጆች ናቸው የሚገቡት አንዳንድ አገሮች አሉ ወንድም ሴትም ለምሳሌ አሁን እስራኤል አሉ እነ ቱርክ እነ ማናቸው እነዚህ ስካንዲኔቪያን አገሮች እነ ሩዌን ኖርዌይ ስዊድን ፊንላንድ እኮ አብዛኛው እንትኗ ስርከ 60% በላይ እንትን ነው ብሔራዊ ትድርና ውስጥ ያለ ነው እና ጥሩ ዜጋ ለመፍጠር ሁሉ የሚጠቅመህ ነው በጥሩ ሁኔታ ስላልተጠቀምንበት እኛ በተለያየ ጊዜ ሰውን አፍነው በግድ እዚህ ውስጥ ግባ ስትለው መልኩንም እንትን ይላል ሀገሪቱ እንደሆነ የሱም ጭምር ነች ስለዚህ በአግባቡ አልተጠቀምንበትም ስላልተጠቀምንበት እስካሁን ድረስ ስሙ ሲጠራ ቶሎ ቀድሞ የሚወጣው መጥፎ ጎኑ ነው እንጂ ብሔራዊ የሚባለው ነን ሚሊተሪ ሰርቪስ ሁሉ አለ እኮ አሜሪካን ሀገር ብትሄድ ጀርመን ብትሄድ ሁሉ ሀገር ላይ አለ የሚችል በውትድርና ያገለግላል የማይችል ደግሞ በሌላ ነን ሚሊተሪ በሆኑ እንትኑ የሚያገለግለው ማንን ነው ሀገሩን ነው ማለት ነው ፒስኮር ሆኖ እኮ እዚህ የሚመጣው እኮ አንዱ ነን ሚሊተሪ እንትን ነው ድሮ ይመጣል ነበረ እና ይሄ ሚሊተሪ ሰርቪስ ማለት ሴትም በለው ወንድም በለው ራሱ እንዴት አፈጻጸም የራሱ አዋጅ ይኖረዋል ሀገራችን ውስጥ ነበረ ተጀምሮ ለነገሩ የተጀመረው በዚህ በደርግ ብቻ አይደለም በንጉሱ ጊዜ ሁሉ ተጀምሮ ነበር ከዛ በፊት እንደውም የዜግነት ግዴታ የሚባለው ብሔራዊ ጦር የሚባል ነበር ግዴታ ያውጣል ብሔራዊ ጦር ከኢትዮጵያ ውስጥ ነበር ደርግ ሲቋቋም እንኳን አንዱ ክንፍ ብሔራዊ ጦር ነው ብሔራዊ ጦር አንዱ የዚህ ብሔራዊ ውትድርና አካል ነው እሱ ቀርቶ ነው መጨረሻ ላይ አዋጅ ሁሉ ወጥቶ በንጉሱ ጊዜ ብሔራዊ ውትድርና በአዋጅ ሁሉ እስከሚወጣ ግን ከፍተኛ ትግል ነበረው ሸንጎ ድረስ ቀርቦ ጸድቋል እስከሚጸድቅ ድረስ ግን ንጉሱም ብዙ ሹማምንት ወጣቱን በዚህ ደረጃ አሰማሩ ድንገት ነውረውና የሚያስቸግር ወጣት ጠመንጃ ሊሰጡ ነው ወይ ብሎ እንዲቀር ነው ያስደረጋቸው መጨረሻ ግን በስንት እንትን አምነው 65 አካባቢ 1965 ላይ ጸድቆ ብሔራዊ ውትድርና ወደ ስራ ሊገባ ሲል ነው አብዮት የፈነዳው ከዛ ደግሞ ደርግ እንደተባለው በ75 ዓመተ ምህረት አውጥቶ ወደ ሀገራችን ታሪክ በኋላ ስንመጣ ይበልጥ የሚያውቁት ያብራሩታል 200 ሺህ የሚደርስ ወጣት ተመልምሏል እንግዲህ ቀደም በተባለው ተገባበሩ ላይ ከፕሪንሲፕሉ ጀምሮ ስላልተጠቀምንበት መጥፎ መልክ ያዘው እንጂ ቀደም ሲል ሁሉ ጭምር ጠቀሜታው ታውቆ በስራ ላይ ሊውል በአዋጅ ሁሉ ወጥቶ ነበር በንጉሱም ጊዜ ከበደርግ ጊዜም አሁን የተለያዩ እንትኖች ወጥተዋል በአዋጅ ወጥቷል ተቋማት ሁሉ ተገንብተው ነበረ በኋላ በዝርዝርና ያዋለን ጀራል ከሳይመር እንዲገልጹታል አላበበም ግን ስን ተገብረው አበላሽ ነው ኦኬ እሺ እጅግ በጣም አመሰግናለሁ እስቲ ጀነራል እንትን ላንሳ አሁን የዓለም አቀፉ ተሞክሮ ካየን ዓለም አቀፉ ማህበረሰብ የተለያዩ ሀገራቶች እንግዲህ ይሄን የወታደር እንቅስቃሴ በበጎ መልኩ የተጠቀሙበት እንዳሉ ከስጋትም በመነጨ ደግሞ ይዘውት ያሉ ሀገራቶች እንዳሉ አይተናል እንደው ግን ሁለት ነገር ላንሳ ወደ ኢትዮጵያ ለመጣ ነው ኢትዮጵያ ላይ ይሄ ነገር ተሞክሮ ከሆነ ከዚህ በፊት መቼ ዘመን ላይ እሳቸውን የተወሰነው ነካክተውታል በስፋት እንይድበት መቼ እንደተጀመረ ሐሳቡ መቼ እንደመጣ እዚህ ሀገር ከዛ በፊት ግን የተለያዩ ሙያዎች አሉ አይደል በአለማችን ኢትዮጵያ ውስጥም የተለያየ ሙያ አይነት አለ ሁሉም የሙያ አይነት የራሱ የሆነ ጠንካራ ነገር አለው ደካማ ነገር ይኖራል ሰዎች የሚወዱላቸው ነገሮች ይኖራሉ ወታደር በመሆን ምንድነው ጥቅሙ እስቲ ወታደር የመሆን ጥቅም በተለይ ደግሞ ከምን ጋር እንዲያያይዙት ፈልጌ ነው አንድ ሰው በውትድርና ሙያ ውስጥ የተወሰነ አገልግሎ ከዛ ወጥቶ ወደ ሌላ ሙያ ሲሰማራ ይዞት የሚሄደው ነገር አለ ወይ ምን የተሻለ ነገር አስተ ያለ እዚህ ቦታ ላይ ለምን ያስፈልጋል በሚለው ላይ ይሄ መጀመሪያው በትንሽ በጀት በትንሽ አቅም በጣም ዘመናዊ የሆነ የጦር ኃይል ለመገንባት ያስችላል እንደ ትሬቱ ሲያስፈልግ ደግሞ ባንድ ጊዜ ፉል ይኖራል እንደ ስጋት መጠኑ ማለት እንደ ስጋት መጠኑ ብዙ ኃይል አለው የሰለጠነ ኃይል ነው ስለዚህ ባንድ ጊዜ 400 500 600 ሺህ ሰራዊት ከማድረግ 50 60 ሺህ ዋናው አድርገ ሌላው ሪዘርቭ አድርገ የሆነ ነገር በሚመጣበት ጊዜ ሬዲ ነው ቀደም ጀነራል ከሳይመን እንዳሉት ሁለተኛ ጥቅሙ ምንድነው እንደዚህ አይነት ሁኔታ በሚኖርበት ጊዜ የአንድነት ስሜት ይኖራል ሰራዊት ውስጥ አብረው ሲሰለጥኑ መሰልጠን ደግሞ መሰልጠን ብቻ አይደለም እዛም ብዙ ችግሮች አሉ አብረው ችግሮችን ማነው ሲያደርጉ
አውሮፕላን ሲያወጡ በተለያየ መንገድ የማይታወቁ ሰዎች ተዋውቀው በችግር ጊዜ የሚሄዱበት ሁኔታም ይፈጠራል እና ለአንድነትም ኢምፖርታንት ነው። ሁለተኛ ምንድነው ሰራዊት ውስጥ ሌላ ቦታ የማታገኛቸው መሰረታዊ ጥንካሬዎች አሉ። ለምሳሌ ስትሬስ ማኔጅመንት፣ ተነሳሽነት፣ ዲሲፕሊን የመሳሰሉ ነገሮች አሉ። ሪሌቲቭሊ ከሁሉም ተቋሞች መከላከያ ውስጥ ሪሌቲቭሊ ጎላ ተብሎ የሚታዩ ማለት ነው። ሶስተኛው አድቫንቴጁ ምንድነው? በተለይ እንደኛ አይነት ሀገር እንግዲህ ለምሳሌ 18 ዓመት ካል በየአመቱ ታውዘንድስ ናቸው፣ ሀንድረድ ኦፍ ታውዘንድስ ነው የሚሆኑት። ኢንፋክት አሁን ዩኒቨርሲቲ የሚገባው ሰው በመቶ ሺህ የሚቆጠር ነገር ነው። ያውም አስረኛ ወድቆ ምናምናምን 12ኛ ሲጨርስ ሁሉም ስታስገባው በጣም ሰፊ የሆነ ሀይል እያስገባ ነው። ይህ ያህል ራሱ ፖለቲካሊ ትልቅ ትርጉም አለው እና ሪዘርቭ ነው፣ ሰልጥኗል፣ በየጊዜውም ሲያስፈልግ ይሄዳል። የሀገሪቱ ፖለቲካ በሚመለከት በተለይ ከሴኪሪቲ ጋር በተሳሰረ ደግሞ የሚከታተል ሀይል እየፈጠርክ ነው። ሴኪሪቲ ምን እንደሆነ የሚያውቅ ስለዚህ ደግሞ መንግስት ምን እየወሰነ ነው እና ለተሳትፎም ትልቅ ጠቀሜታ አለው። የእኩልነት መንፈስም ይኖራል። ምክንያቱም ከህግ አኳያ ሲታይ ኦልሞስት ኤቭሪባዲ ሀብታም ይሆናል። የፕሬዚደንት ልጅ፣ የጠቅላይ ሚኒስትር ሊሆን ይችላል፣ የምናምን ሁሉ ማነት ይሆናል። የእኩልነት መንፈስም አለው። ግን የራሱ ዲስ አድቫንቴጅም አለው። ነገር በተለይ አሁን ለምሳሌ ኢትዮጵያ ውስጥ ምን አይነት ወታደር ነው የሚያስፈልገው የሚለው ኢትዮጵያ ውስጥ ያለው ትሬት ምንድን ነው የሚለው ነው። አሁን የ18 ዓመት ልጅ አምጥተህ ሰልጥኖ ቢወጣ የእውነት ሪዘርቭ ይሆናል ወይ የሚለው ጥያቄ መነሳት ይኖርበታል። ሁለተኛ ምንድን ነው ይሄ አስገዳጅ ወታደርና እንግዲህ ሌላው በፍቃድ የሚሆነው ነገር ለዛ አይደለም እየተነጋገር ነው የገባኝ። አስገዳጅ ወታደራዊ ሚና ምንድን ነው? ነጻነት ይከለክላል። ነጻነት የሚከለክለው ምንድን ነው? ከኢንዲቪዥዋል ሲታይ ለሀገር ያስፈልጋል። በኢንዲቪዥዋል ሲታይ ግን ተገዶ ነው የሚገባው። ምክንያቱም ህግ ነው፣ ህግ መጣስ አይችልም ማለት ነው። ይሄ ራሱ ኮንትሮቨርሽ አለው። በጣም ኮንስቲቱሽን አለው ወይስ አይደለም የሚለው ለምሳሌ አሜሪካን ሀገር እስከ ሱፕሪም ኮርት ደርሶ ነበር። ይሄ ነገር ኮንስቲቱሽናል አይደለም፣ የሰው ነጻነት የሚጋፋ ነው። ምክንያቱም በእኛ ህገ መንግስት፣ በአሜሪካ ህገ መንግስት አንድ ሰው ተገዶ መስራት የለበትም የሚል አንቀጽ አለ። ከዚህ አንቀጽ ብዙ ተከራክረው መጨረሻ ላይ ነው ሱፕሪም ኮርቱ ይሆናል በሚል ዮሐንስ እና ይሄ ነገር አለ። ሁለተኛ ምንድን ነው ተገዶ የሚሄድ ወታደር ፓርሻሊ መገደድ ስላለበት አያስፈልግም እያልኩኝ አይደለም፣ ግን ፓርሻሊ ተገዶ ነው የሚሄደው። ይሄ ደግሞ ኳሊቲው በጣም አነስተኛ ያደርገዋል። በሙሉ ፈቃደኝነት ሲሄድና ህግ አስገድዶት ሲሄድ የራሱ ችግር አለበት ማለት ነው። ግን ዋናው ምንድን ነው? ፖለቲካል ኢንቫይሮንመንት ነው። አጠቃላይ በሀገር ውስጥ መግባባት ካለ፣ መስማማት ካለ ዘን ሁሉም እችን ሀገር ዲፈንድ ማድረግ አለብኝ የሚል ነገር ካለ ትንሽ ግፊት ቢኖርም በፈቃደኝነት የሚሄድበት ሁኔታ ነው ያለው። ህጉ ያስገድደዋል፣ ግን ሞሬለስ እኔ መሰለፍ አለብኝ የሚል ነገር አለ። የሀገራዊ መግባባት በሌለበት ጊዜ፣ በሚመጣበት ጊዜ ግን ኢንፋክት አደገኛ ነው የሚሆነው። አሁን እንደምናየው አይነት ለምሳሌ ዩኒቨርሲቲዎች እያየን ነው። መሪዎች የራሳቸውን ጥቅም ለማስጠበቅ ብለው በህዝብ መሀል የተለያዩ ቅራኔዎች እንዲፈጠር በሚያደርጉበት ሁኔታ ብዙም ፋይዳ የማይኖረው ነገር ነው። ኢንፋክት አገራዊ መግባባት ከሌለበት አደገኛ የሚሆነው ምንድን ነው? ወንጀል ይበዛል። ከዛ በኋላ ጠመንጃ የያዘ የሰለጠነ እንደፈለገው ሊጠቀምበት የሚችል ሀይል የሚመጣበት ሁኔታ ይኖራል። ስለዚህ አሁን ምንድን ነው እንደ ማንኛውም ነገር አድቫንቴጅ አለው፣ ዲስ አድቫንቴጅም አለው። አሁን ግን ዋናው ግን ፖለቲካል መግባባቱን ላይ ለምሳሌ ሁሉም የኢትዮጵያ ህዝቦች ተግባብተው አንድ ስርዓት ሲኖራቸው እና ሁሉም ይሄ ስርዓት የኛ ነው ዲፈረንስ ቢኖርም የኛ ስራ ነው ሲሉ
ወጣቱ በዛ ሊሆን ይችላል። ሁለተኛ ምንድነው የኛ ትሬት ምንድነው? አሁን ቀይ ባህር ማዕከል ያደረገ ማነሱ ነው። ስለዚህ 12ኛ የጨረሰ ወታደር ነው መሆን ያለበት እና የሳይበር ጦርነት ባለበት ሁኔታ በጣም ዘበናው ነው የሆነ የማነሱ ባለበት ሁኔታ ሰፊ 18 ክነቱም ህግ ከወጣ 18 አመት የጨረሰ ካል ነው ለምሳሌ ሁሉም ይገባል ማለት ነው። ይሄ ነው የሚያስፈልገን አሁን የሚል ጥያቄ መነሳት። ስለዚህ ራሱ ከኢትዮጵያ ሁኔታ ጋር ተያይዞ መታየት የሚኖርበት ነገር ነው ማለት ነው። ኦኬ እንደው ምናልባት አሁን ስታነሱ ያው አስፈላጊነቱ ላይ ብዙ ልዩነት የለም እናንተ መካከለ ያው አስፈላጊ ነው የሚል ነገር አለ። እርሱ አሁን ሲያነሱት ትክክል ነው። ተጨባጭ ለኢትዮጵያ ስጋት የሚሆን ምንድነው? ስጋት በሚኖርበት ጊዜ ቢዘጋጅ የሚል አንድ ሐሳብ አለ። ግን በሌላ አቅጣጫ ደግሞ ስናየው ቀደም አሁን እርሱ እንዳነሱት እነ ፊንላንድን እነ ስዊድን ኖርዌይን ስንመለከታቸው እነዛ ሀገራቶች የጎረቤት ስጋት ብዙ ያለባቸው አይመስለኝም። ማለት በሰላም የሚኖርባቸው አካባቢዎች ናቸው። ቀጠናው ዴሞክራሲ ናቸው ቢያደረጉ አይነት አካባቢዎች ናቸው። ግን ካላቸው እነሱ ይሄ ቀጥታ ውጊያን ታርጌት ካደረገው ነገር ውጪ ሌላ ጥቅም የለውም ወይ ይሄ ነገር? ለምሳሌ አሁን ጦርነት አንድ ነገር ነው። ጦርነት ሲኖር ሁላችሁም እንዳላችሁት ሪዘርቭ የተቀመጠ ወታደር የሀገሪቱን በጀት ባለያዘበት ሁኔታ ልክ ተነስ ሲባል ክተት ይገባል መጥቶ ማለት ነው። ይሄ ጠቀሜታ ነው። ግን ጦርነትም ሳይኖር ከጦርነት ውጪ እነዚህን ፕሮፐርሊ ልንጠቀምበት የምንችል እድል የለም ወይ? እስቲ እሱኛው ላይ ምንድነው መጀመሪያ ብሔራዊ ውትድርና ግልጋሎት አንድ ወጣት ወይም ግሩፕ ኦፍ እንትኖች ሰዎች ለሀገራቸው በእድሜው ከ8 እስከ 40 የሞላ ሰው ማንም ኢትዮጵያዊ ዜጋ ከ18 እስከ 40 ኦኬ እመጣለሁ። 40 ያልኩበት ምክንያት እነማን እንደሆኑ እነሱ እናነሳቸዋለን። ይሄ ዜጋ እንደ ዜጋ በውትድርናም ውስጥ ገብቶ ወታደራዊ ስልጠና ወስዶ ስልጠናው መጀመሪያ ቤዚክ ስልጠና ነው 6 ወር የወታደርነት፣ ቀጥሎ ወደ ክፍል ውስጥ ይመደባል። ታንከኛ ከሆነ እግረኛ፣ አየር መቃወሚያ፣ እዛ ደግሞ ሄዶ የሙያውን ስልጠና ይወስዳል፣ ግልጋሎት ይሰጣል፣ ከዛ በኋላ ይወጣል። አሁን እዚህ ስልጠና ውስጥ ነው ይህንን ሰውዬ ሰው የምታደርገው። አንደኛ የአካል ጥንካሬ ትምህርት ትሰጠዋለ፣ የመንፈስ ጥንካሬ ትምህርት ትሰጠዋለ፣ የዜግነት ኢትዮጵያዊነት ዜግነት ትምህርት ትሰጠዋለ፣ የሀገሪቷን ታሪክ ታስተምራለ። ምሁራኖች፣ የተለያየ መስክ ያሉት ምሁራኖች መጥተው እዛ ላይ ሌክቸር መስጠት አለባቸው። አሁን ምንድን ነው ሰውየውን ሰው ማድረግ ነው። በአካልና በመንፈስ ጠንካራ ሰው ሆኖ እንዲወጣ ነው። እኔ እንደኔ ቢሆን ለምሳሌ ኢትዮጵያ ውስጥ ይሄ ነገር አፕላይድ የሚሆን ከሆነ ልክ ዩኒቨርሲቲ ሊገባ ሲል ነው ልጁን ማምጣት ያለብህ። ለምን አሁን በዩኒቨርሲቲ ውስጥ ችግር አያለው? አይግባቡም። አማራ ኦሮሞ እየተባባለ ይማታል፣ እየሰማ ነው ነው። ግን ይህንን ልጅ አምጥተው እዚህ ውስጥ በደንብ አድርገህ አርቀኸው ይሄን ግልጋሎት ከጨረሰ በኋላ አንደኛ በአካልም ጠንካራ ነው፣ ጠንካራ ዜጋ ሆኖ የሚወጣው። በመንፈስም አይቻቸዋለሁ እኔ ብሔራዊ ወታደሮች ስልጥነው እኔ ጋር የመጡትን አይቻለሁ። አዋሽ አርባም እኛም ያስተማርናቸው ነበር፣ ፈቃደም ነበር ያውቃል። ዛሬ ደግሞ የትና የት ደረሱ ልጆች አሉ። ባለ ዲግሪ አብጣም የሚሆኑ ልጆች አሉ። እና ከዛ ወጥቶ እዛ ሲገባ ዩኒቨርሲቲ ውስጥ አንደኛ የትምህርቱን ነገር እንትን ማለት የሀገሩ ግንባታ ነገር ብዙ ስሜቶች አሉ። እኔ ማየው ይህንን ነው። አሁን ስለ ጦርነቱ አይደለም ያለው። አሁን የኢትዮጵያ ሁኔታ ኢንቫይሮንሜንታችንን ስናየው አትሊስት የጎረቤት ትሬት ይሄን አለም ላይኖር ይችላል፣ ግን ዋስትና የለውም። ስለዚህ አሰልጠና ምን ብለ ይውጣ 10 ዓመት 15 ዓመት ይስራ። ያቺ ክፉ ቀን ስትመጣ ሰርገኛ መጣ በርበሬ ቀንጥሱ ነገር አይሆን ነው ነው የምጠራው አለ። እሱም ራሱ በስሜት ነው ዘሎ የሚመጣው። እና ያ ነው
ሁለተኛ ነገር ደግሞ ሌላ ጠቀሜታ አለ። ቅድም አበበ እንዳለው ጀነራል አበበ እንዳለው እኛ ሶስተኛ ለማገሮች ነን። ሰፊ ሰራዊት ዙራችን እንትና አድርገን ለማቆየት ኢኮኖሚያችን ይወስነዋል። ስለዚህ ትንሽ ውስን አክቲቭ የሆነ ወታደር በደንብ የተማረ በደንብ ስልጠና ወታደር ሁሉ ጊዜ ለወታደር ምቾቱ ስልጠናው ነው ይባላል። ስልጠና ካለው አይሞትም። አገሩን መጠበቅ ሳይሞት ጠላቱን ጎድቶ እንትን ለማለት ይችላል። ምቾቱ የሚባልበት ምክንያት ያ ነው። ስለዚህ ጥሩ ስልጠና ከወሰደ ትንሽ ወታደሮችን እንይዛለን ማለት ነው። ከይ ፌሪ ኢፌክቲቭ የበለጠ ደግሞ መሳሪያ ልንይዝ እንችላለን። አየር ኃይል ብዙ አይሮፕላኖች ታንከኛ ሜካናይዝድ ክፍሎች ብዙ የሰው ኃይል አይፈልጉም። ቴክኒኩ ነው የሚበዛው። አሁን አንድ ታንክ ውስጥ 4 ሰው ነው ምናልባት አሁን አንዳንድ ዘመናዊ 3ም ሰው ሊሆን ይችላል። ለእንደዚህ እንደዚህ አይነት የሚሆንና ስፔሻል ፎርሶች አየር ወለዶች አድርገ እንትን ትላለ። የተቀረውን እነዚህን ልጆች አምጥተ በግልጋሎት ጊዜ እዛ ውስጥ ገብቶ ተሰክስጎ እንትን ይላሉ። ነገ ተሎጎዳይ ከባድ ነገር ቢመጣ ሪዘርቭ የሆኑ መሳሪያዎች ቢኖሩ ክላሽንኮቭ እና መትረየስ ችግር የለም። የእግረኛውን ወዲያው ነው እንትን የምትለው። ለእንደዛ አይነት ነገር ይጠቅማል። ግን አበክረን ማየት ያለብን ነገር የዲሲፕሊን ጉዳይ ነው። ሰው አርገን መፍጠር አለብን። ዜጋ ሆኖ መውጣት አለበት ወጣቱ። ለዚህ ነው በርግጥ አንዳንድ በኋላ ልንመጣበት እንችላለን። አሁን ደርግ ብሔራዊ ውትድርናን አውጆ ነበረ። አንዳንድ ጸጸቶች ነበሩት። እሱም በኋላ እንትንላለን። እሺ አመሰግናለሁ። የተነሳው ላይ ጀነራል አበበን አንተ ያልኩ ነው እንትን ምለው ቅርባለቃ ይመስላል ነበረ ያነሳቸውን ትምህርት በሙሉ ትክክል ናቸው። አዋጅ አለው፣ ግዴታ አለው፣ ትክክል ነው። ግዴታው ላይ ግን አግራይ መግባባት መኖር የግድ ነው። ሁሉም አግሬናት የሚላት ማለት ነው። ይሄ እንግዲህ ፖለቲካው እንትን ስቴብል ሆኖ ይሄንን ሊያረግ የሚችል ፈርታይል የሆነ ግራውንድ መኖር አለበት ብለን ነው አስዩም የምናደርገው። ትክክል ነው። ሌላ አሁን ከደረስንበት አንጻር ከትሬትም አንጻር ብንመለከት ከወቅቱ ጋር መገናዘብ አለበት። ትክክል ነው። ሌላ አንተም ካነሳው ጋር ግን ትሬት ሳይኖር ስላልከው ነገር በመጀመሪያ ደረጃ አርሚ ሲገነባ 100% ትሬትን ኮንሲደር አድርጎ ነው የሚሰራው። ትንሽውን ትልቅውን እንዳቅሙ ትሬት ይሰራል፣ ትሬት አናሊሲስ ይሰራል። የአሜሪካ ትሬት ሌላ ይሆናል፣ የፊንላንድ ሌላ፣ የኢትዮጵያ ሌላ፣ የቡርኪና ፋሶ ሌላ ሊሆን ይችላል። ምን ያህል ይኖረኝ፣ ኢኮኖሚ ምን ይችላል፣ በመደበኛ ስራዬት እንዴት ላድርግ፣ ይህን ካልቻልኩ እንዴት አድርጌ ልግባ ወደ ናሽናል ሰርቪስ ብሎ ነው የሚገባው። ትንሽም ትሁን ትልቅ ትሬት እንትኑ የስጋት መጠን ያስቀምጣል። ለምሳሌ አሁን በአሁኑ ጊዜ የስጋት መጠናችን የጎረቤት እንትን የለንም፣ ድህነት ነው የምንለው አንድ እሱ ነው። ግን በዛም ይሁን በዚህ ደግሞ ስራ ስትገነባ፣ መሳሪያ ስትገዛ፣ ሰው ስታደራጅ የሆነ ነገር እያየህ ነው ማለት ነው፣ ወደፊትም ጭምር። ስለዚህ ትሬት የሚባለው ነገር የግድ ጠላትን ፈጥረ ሳይሆን መነሻ ነገር አለ ማለት ነው። ከጎረቤትህ አንጻር፣ ከኢኮኖሚ አድጋት፣ ከእድገትህ አንጻር አንተ በፈለግከው ብቻ እኮ አይደለም እና አንተ ሳትፈልግ ጠላት ይመጣብሃል። በኢኮኖሚህ፣ በአካባቢህ፣ በሪሶርስ አጠቃቀምህ ከሆነ ጋር ያጋጭሃል፣ እድገትህ ያጋጭሃል። ስለዚህ ትሬት የሚባለው ምንድን ነው? የዛሬ 2000 ዓመት ምን ይላል? ኢፍ ዩ ዋንት ፒስ ፕሪፔር ፎር ዎር ነው የሚባለው። ለሰላም ክፍል ለጦርነት ተዘጋጅ። ይሄ ጦረኝነት አይደለም። ትክክል ነው። ሁለተኛ ጦርነት ለጦርነት በሰላም ጊዜ ነው ደግሞ ለውትድርናን የምታዘጋጀው። ሰራዊትን ምንን አይተህ ርቀት እያየህ ለምንድን ነው ሪዘርቭ የምታዘጋጀው? ለምንድን ነው ናሽናል እንትን ምንድን ነው ሚሊተሪ ሰርቪስ ይኑረኝ የምትለው? የሆነ ነገር እያየህ ነው ማለት ነው። ኢኮኖሚህን እያየህ፣ ፖለቲካህን እያየህ እነዚህ በርካታ እንትኖች አሉ። ታውቁታላችሁ ጀነራል አበበ፣ ይሄ ሚሊተሪ ዶክትሪን የሚባል ነገር ናሽናል ኢንትረስት የሚባል ነገር ነው። መነሻው ብሔራዊ ጥቅምህ ነው። ናሽናል ኢንትረስትህን በፖለቲካ በኢኮኖሚ በዲፕሎማሲ ከዛ ወደ ሚሊተሪ ነው የምትመጣው። ይሄንን ሁሉ ተጠቅመ ነው ኢንትረስትህ ኢትዮጵያ የራሷ ኢንትረስት አላት፣ ፊንላንድ የራሷ፣ አሜሪካ የራሷ፣ ራሻ የራሷ አለ። ሶ ይሄን ኢንትረስትን ለመጠበቅ በርካታ ቱልስ አሉ። ቅድም ያልነው ኢንክሉዲንግ ሚሊታሪ ፓወር እኮ ብቻውንም አይደለም። አርሚው አለ፣ ፖሊሱ፣ ሴኩሪቲው ጠቅላላ። ይሄንን በበጀት አልችለውም፣ ሶ እስቲ ወደፊት እንዴት ላርግ እና ነው ሌላውን ስላካት ህዝቡ ለምን ራሱን አይጠብቅም? ሶ ቅድም የተባለው የፖለቲካ ሁኔታ ይመጣል።
አንድ መናገር ባልቻልክበት ጊዜ አይደለም ብሄራው ተድርናን አፕላይ ማድረግ ሌላውን ማፕላይ ማድረግ ይከብዳል። ሌላ አንድ ቅድም ካነሳው አንጻር ስለ ወታደርና ሞያ ቅድም የተነሳው ላይ ተጨማሪ ለመስጠት ነው። ምን ያገኛል ወታደር? ወታደርና በጣም ኖብል የሆነ ሞያ ነው። ዝም ብሎ ሌላውን አንደርማይን ማድረግ አይደለም። ሁሉ ሞያ ሲቪል ውስጥ ያለ ሞያ በሙሉ አርሚ ውስጥ አለ። ይፈልከው ከሊስትሮስ ከዳኛ ከምን እስከ ምን አርሚ ውስጥ ነው ያለው። ኤሌክትሮኒክስ ባለው እነዚህ አሁን የምታያቸው ዘመናዊ ኢንትሮች በሙሉ አርሚ ውስጥ ነው ተፈጠሩት። እኛ ጋር ባይሆን ይሰለጠነው አለም ሰው አንድ ወታደር ኦር ብሔራዊ ወታደር መጥቶ ይሄንን ጆይን ሲያደርግ ማለት ነው በርካታ ነገር ነው የሚማረው። በርካታ ነገሮች ምን ነገሮችን ይማራል? ባጭር ባጭር እንደው ጊዜን በአግባብ መጠቀም ይማራል። የግሉን የቤተሰቡን የአካባቢ ጥበቃ ይማራል። አሁን ኬርለስ የሆነ ሲቪል ዓለም ውስጥ የሲቪል ዓለሙን እንትን ማለት አይደለም መጥቶ ሲገባ የግድ በእንትኖች ውስጥ ይገባል ማለት ነው። ይሄ እንግዲህ ውትድርናና ጦርነት የግድ የሚለው ስለሆነ ነው። እዚህ ዝረከረካለው ካለ እዛ ጦርነት ሜታ ሲመጣ የመጀመሪያ የሚበላው እሱ ይሆናልና አልጋውን በትክክል ማንጠፍ ራሱን መጠበቅ አለበት። ከንግግሩ ካበላሉ ካጠጣጡ መቆጠብ አለበት። ይሄን ሁሉ ይማራል። ይቺ ምን ትሰራለች ወይ ፊውዳል ምናምን ሊል ይችላል። ኖ ህብረተሰቡ ውስጥ ተምሮ ተመልሶ ይሄን ነገር አፕላይ ያደርጋል። ያ ወታደር ማለት ነው። እኔ ይገርመኛል፣ ዝርዝር ውስጥ አልገባም። ይሄ ብሔራዊ ውትድርናዎች መጥተው እስከ 200,000 ነው የተሰለጠነው በአምስት ዙር በደርግ ጊዜ ባለፈው ስርዓት ውስጥ እና አንደኛ ብሔር ዙር፣ ሁለተኛ ዙር፣ ሶስተኛ፣ አራተኛ፣ አምስተኛ የሚባሉ አራት ጠንትሮች ነበሩ። ዚህ ጦላይ ታጣ ቁርሶ የሚባሉ እዛ ሰልጥነው ከተመለሱት ውስጥ አሁን በሀገራችን ውስጥ ካሉ እውቅ የኪነ ጥበብ ሰዎች ምን ሰዎች በዛ ውስጥ ያለፉ ልጆች ብዙዎቹን አገኛቸዋለሁ። ይሄ እንግዲህ የምለው ልማር ላሉ ልስራ ካሉ ላሉ ግልጽ ለሆኑ ሰዎች ትልቅ ጥቅም ይሰጣል። ሚሊተሪ እንትን እና ለምን በተልኮ ምክንያት ተቋሙ ሁሉን አቀፍ ነው። በቃ ሁሉን ነገር የምታገኝበት ነው። ሲቪል ውስጥ ቀደም እንዳልኩ ፓይለት ታገኛለህ እኮ ፓይለት ዝም ብለህ ከዚህ ተነስተህ መብረር አይደለም እኮ ካርጎ ወሬ ሰው አይደለም። አንድ ወጣት ተነስቶ አየር ላይ የሆነ ሱፐር ሶኒክ ጀት እያበረረ 2000 ኪሎ ሜትር ፐር አወር የሚበር ብቻ ፓይለት እንዳንተ ወጣት ማለት ነው። መብረር ብቻ አይደል እሱን የመሰለ ከሱ ጋር ሊዋጋ ይመጣል። ከታች ሚሳይል ይጠብቀዋል። ይታይ በደሞዝ የሚተዳደር አይደለም ያ ወጣት። ግን ምን ያገኛል? እንዲህ አይነት እውቀት ይፈልጋል ያ ሞያ ማለት ነው። ያ ፋይተር ጀት ፓይለት ሌላ ጋር ብትገባ እንደዚሁ ነው። እና በፈለከው ለአሁን የቦታው ላይ ስራ ላይ የምታገኛቸው ሰዎች ይህን ምን እንትን ይቀጽሙ ናቸው። አለቆቻችንም ሌሎች ሌሎች እና ምን ታገኛለች ያቺ ሀገር በእንዲህ የበለጸጉት ዜጎች ሀገራቸውን የሚወዱ በእውቀታቸው በክሎታቸው በአመለካከታቸው የበቁ ዜጎችን የማፍራት እድል ሁሉ ታገኛለች። ግለሰቡም ይጠቀማል፣ ቤተሰቡም ይጠቀማል፣ ሀገርም ይጠቀማል። እና ምን ጥቅም አለው ላልከኝ ነው። ተመልካቾቻችን፣ ውይይታችን አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።